ናችሁ? ደህና ናችሁ ወይ? ቤቲ ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? አዲስ አመት እንዴት አለፈ? ቆንጆ እንዳሳለፋችሁ እንግዲህ እገምታለሁ። እንዴት ናችሁ? ዛሬ እንግዲህ ርዕሱ ላይ እንዳያችሁት ቆንጆ ውስጣችንን ክሊን የሚያደርግ ውስጣችንን የሚያጸዳልን ዲቶክስ ይዤላችሁ መጥቻለሁ። እንግዲህ ዲቶክስ በጣም አሪፍ ነው መጠቀም፣ ውስጣችንን በደንብ ነው የሚያጸዳልን። አሪፍ ነው። እንግዲህ ሰሞኑን ደግሞ እንደምታውቁት አዲስ አመት ነበረ። በጣም ቅባት ስንበላ ነበር። ዶሮን፣ ጥብሱን፣ ክትፎን፣ ቁርጡን ምንም የቀረ ነገር የለም። እንግዲህ እንደምንበላ የታወቀ ነው። ሰብሰብ ብለን ከቤተ ዘመድ ከጎረቤት ከሁላችንም እንግዲህ ተሰብስበን ባህላችን እስከሆነ ድረስ ያንን ነገር እንደምናሳልፍ የታወቀ ነው። ስለዚህ ለእሱም የሚረዳን እንግዲህ ቅባቴን ሁሉ በልተን ደግሞ ቅባታችንን ደግሞ ከውስጣችን ማስወገድ አለብን። ምክንያቱም በዓል ስለሆነ ስንበላ በቃ ደስ ብሎን ጣፍጦን እንበላለን። ግን በጣም ቅባት ሲበዛ ደግሞ ጥሩ ስላልሆነ ይሄ ዲቶክስ እንግዲህ ይጠቅማቸዋል ብዬ አስባለሁ። ውስጣችንን በደንብ ነው የሚያጸዳልን። በጣም አሪፍ ነው። ቅባቶቻችንን ማስወገድ ስለሚኖርብን ማለት ነው። ለጤና ጥሩ ስላልሆነ እንግዲህ እንዴት አድርግ ይህንን እንደምሰራ አሳያቸዋል። በጣም ቀላል ነው አሰራሩ። ኪችናችን ውስጥ በማይጠፉ ነገሮች ነው የምንሰራው። አሁን አሳያቸዋለሁ። ወደ ቪዲዮ እንሄዳለን። እዚህ ጋር እንግዲህ የሚያስፈልጉን ነገሮች ተልጦ የተቆራረጠ ብርቱካን፣ የተቆራረጠ ኩከምበር፣ እዚህ ጋር ደግሞ በሶ ብላ ወይም ቤዝል፣ እዚህ ጋር ደግሞ ናና ወይም ሜንት፣ በመቀጠል የተቆራረጠ ዝንጅብል፣ እዚህ ጋር የተቆራረጠ ሎሚ፣ ይሄንን ቢጫውን ማለት ነው፣ ወይም ሌመን ብለን የምንጠራውን። በእነዚህ ስድስት ነገሮች ነው እንግዲህ የምንሰራው ማለት ነው። እንግዲህ እዚህ ጋር መፍጫዬን አዘጋጅቻለሁ። የተቆራረጡትን ከብርቱካኑ ጀምሮ የተደረደሩትን እያነሳው እጨምራለሁ። ከዛ ውሃ ጨምሬ እንዴት እንደምፈጭ አሳያችኋለሁ። በጣም ቀላል ነው። ሁሉም ነገር እንግዲህ በቤታችን የሚገኝ ነው። ምንም ከኪችናችን የማይጠፋ ነገር ነው። እንግዲህ ቤዝል ከሌላችሁ ቤዝል ነው የምትገዙት። ሌላው ግን ከኪችናችን አይጠፋም ብዬ እገምታለሁ ማለት ነው። እና በዚህ አጋጣሚ ደግሞ የምነግራችሁ ጨጓራ ያለባችሁ እህቶቼና ወንድሞቼ ዝንጅብሉንና ሎሚውን ቀነስ አድርጋችሁ ሳታበዙ መጠቀም ትችላላችሁ ማለት ነው። እንደገና በተጨማሪም ደግሞ እንደምትፈጩት መጠን እየጨመራችሁና እየቀነሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ በሙሉ የተቆራረጠውን እየጨመርኩ ነው። እንግዲህ መጨረሻ ላይ ናናውን ጨምሬ ከዛ ውሃ ጨምሬ እፈጨዋለሁ ማለት ነው። እንግዲህ እኔ ውሃ የምጨምረው 2 ኩባያ ውሃ ነው። ያው እንደምታዩት ከአንድ ብርጭቆ የሚያልፍን የሰራሁት ቢያንስ 2 ብርጭቆ ወይ 2 ብርጭቆ ከግማሽ ይሆናል ብዬ አስባለሁ። ስለዚህ 2 ኩባያ ውሃ ነው የምጨምረው። እናንተ ደግሞ እየገመታችሁ እንደምትሰሩት ጨምሩ። አሁን መፍጨት ነው። እንግዲህ እንደምታዩት ድቅቅ አድርጌ ፈጭቸዋለሁ ማለት ነው። እንግዲህ አውጥቼ እዚህ ጋር እቃ አዘጋጅቻለሁ፣ ማጥለያ። እንግዲህ ዝም ብለን አይደለም የምንጠጣው፣ እናጠለዋለን። መጀመሪያ ፈሳሹን ነው፣ ቀጭኑን ፈሳሽ ነው የምንፈልገው። ይሄ እንግዲህ ውስጣችንን ገብቶ ውስጣችንን እንዳለ ነው የሚያጥብልን። ስንበላ የከረምነውን ቅባት ሌላም ነገር ካለ እንግዲህ ሙልጭልጭ ነው የሚያደርግልን ማለት ነው። ስለዚህ በዚህ መልኩ እንግዲህ በማጥለያ እያጠለልኩት ነው ማለት ነው። እንደዚህ አርጋችሁ በደንብ አርጋችሁ ማጥለል ነው። ስለዚህ እንደዚህ ውስጣችንን ማጠብ ያስፈልጋል ማለት ነው። እንዲህ ቅባት ብቻ ስንበላ ሳይሆን አልፎ አልፎ እንደዚህ ውስጣችንን በየጊዜው ሳይሆን እየቆየን ውስጣችንን ማጠብ በጣም ተገቢ ነው። አንዳንድ አላስፈላጊ ነገሮች ካሉ እጥብ ይልልናል ማለት ነው። ስለዚህ በጣም አሪፍ ነው። ስፔሻሊ ደግሞ ቅባት ስንበላ ደግሞ በጣም ነው የሚያስፈልገው። እና እንደዚህ እያደረግን እንግዲህ ዲቶክስን መጠቀም እንችላለን ማለት ነው። እንግዲህ በዚህ መልኩ ጨርሸዋለሁ። ሁላችሁ ሲያዩት ራሱ እንዴት እንደሚያምር
አረንጓዴ የሆነ ላይት ግሪን ነው የሆነው፣ በጣም ያምራል። በእንደዚህ መልኩ ሰርቸዋለሁ ማለት ነው። ይሄ እንግዲህ ሁለት ብርጭቆ ይሆነዋል፣ ወይም ሁለት ከግማሽ ይሆናል ማለት ነው። እንግዲህ እንደምታዩት አንድ ብርጭቆ ቀድቼ ሁላችሁ እንዳልኳችሁ ተርፏል። እንደዚህ ይመስላል ማለት ነው። ያው እንግዲህ እንደምታዩት ውስጣችንን የሚያጥብልንና ወይም ክሊን የሚያደርግልንን እንደ በዚህ መልኩ አዘጋጅቼዋለሁ። በጣም ቆንጆ ነው፣ ሲያዩት ራሱ ያምራል። አረንጓዴ ነው፣ ላይት ግሪን ነው፣ በጣም አሪፍ ነው። ስትጠጡትም ቆንጆ ቴስት ነው የሚሰጠው ማለት ነው። እንግዲህ እስቲ ክልቅ መሰውና እነግራቸዋለሁ። ያ ምንም የሚደብር ቴስት የለውም። አሁን አንዳንድ ነገር ለጤንነታችን ወይ በቃ ውስጣችንን ይጠቅመናል ብለን የምንወስዳቸው ነገሮች አንዳንዴ በጣም ይመሩንና ውይ ይሄንንስ ምናምን ብለን የምንንገሸገሸው ነገር አለ አይደል? ይሄ ግን እንደዛ አይደለም። ያው የገባበትን ነገር አይታችሁታል። ምንም በቃ ሁሉም ሎሚውም ቤዝሉ ደግሞ እንዴት ቆንጆ ቴስት ሰጥቶታል መሰላችሁ? ቤዝሉ ወይም በሶ ብላው በቃ ደስ የሚል ሽታው ናናው በጣም ቆንጆ ነው። ስለዚህ እንደዚህ እያደረጋችሁ እንድትጠቀሙ እመክራችኋለሁ ማለት ነው። እንግዲህ ይህንን ስትጠቀሙ ጧት ጧት በባዶ ሆዳችሁ ከመመገባችሁ በፊት እስከ 30 ደቂቃ በፊት ነው የምትጠጡት ማለት ነው። ምግብ ስትመገቡ ደግሞ እንግዲህ ይህንን ለሆዳችንን ማጠቢያ ውስጣችንን ማጠቢያ ከጀመርን በኋላ የሆነ ላይት የሆኑ ምግቦችን በጣም የማይከብዱ ምግቦችን ነው መመገብ ያለባችሁ ማለት ነው። ስለዚህ ይህንን በተከታታይ ለአምስት ቀን ያህል ጧት ጧት ጠጥታችሁ በባዶ ሆዳችሁ ውስጣችሁን ክሊን ማድረግ ወይም ማጠብ ትችላላችሁ ማለት ነው። በተጨማሪም ደግሞ ይሄ መጠጥ ለክብደት መቀነስም በጣም ጥሩ እንደሆነ በዚህ አጋጣሚ ሳልገልጽላችሁ አላልፍም ማለት ነው። ለክብደት መቀነስ በጣም በጣም ቆንጆ ነው። አንደኛ ዝንጅብል ላለው ሁሉም ነገር የገባበት ነገር ከምበር ሁሉም በጣም ቆንጆ ናቸው ክብደት ለመቀነስ። በዛ መልኩም እንድትጠቀሙ ተመክራችኋለሁ። እንግዲህ ይህንን ይመስላል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስል ነበር። እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ኮሜንት ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር በያላችሁበት ይጠብቃችሁ። ኢትዮጵያ የሰላም ሰላሜ ነው። ባባይ ጋይስ፣ በጣም ነው የምወዳችሁ። ባባይ ባባይ።